ሰላም እንዴት ናችሁ? ያው ስሜ ሚኪያስ ይባላል አውቶ መካኒክ ነኝ። እንደምታውቁት ዛሬ የምናወራው ነገር አንድ ሰው መኪናውን ከማስነሳቱ በፊት ጠዋት ተነስቶ መኪናውን ከማስነሳቱ በፊት ምን ምን ቼክ ማድረግ አለበት የሚለውን ነገር በደንብ እንነጋገርበታለን። ይሄን መኪና ልትፈልጉት ከሆነ ለምሳሌ መኪና 2005 ነው፣ Honda Accord ነው። So V6 ነው፣ 2.4 ሊትር ነው። ይሄንን መኪና ምትፈልጉት ከሆነ ኢንጂኑ ምትፈልጉት ከሆነ ወይ የራሳችሁን መኪና ምትፈልጉት ከሆነ ምን ምን ጥንቃቄ ማድረግ አለብን ጠዋት ስንነሳ ማለት ነው። በተቻለን መጠን ለምሳሌ ራዲያተር ውሃ ቼክ ማድረግ አለብን፣ ፓወር ስቴሪንግ ኦይል ወይም የመሪ ዘይት ቼክ ማድረግ አለብን፣ ብሬክ ፍሉድ አለ፣ ብሬክ ፍሉድ ወይም ፍሬን ዘይት ቼክ ማድረግ አለብን። እነዚህ ነገሮች የኢንጂን ኦይል ምን ቼክ ማድረግ አለብን። እነዚህ ነገሮች ቼክ ማናደርግ ከሆነ መኪናችንን በቅርብ ሰዓት ውስጥ ወይም በአጭር ጊዜ ውስጥ ሉዝ ልናደርግ እንችላለን። ይሄኛውን ነገር ደግሞ ማወቅ የሚጠበቅበት መካኒክ ሳይሆን የመኪና ባለቤት መኪና የምታሽከረክር ሰው ይሄንን ነገር ሁሌ ማወቅ ወይም ሁሌ ቼክ ማድረግ ያለብን ነገር ነው። እንደምታዩት ራዲያተር ውሃ አለኝ የለኝም የሚለውን ከፍቻ ይዋለው አለ ውሃ። እንደምታዩት ግሪን ነው፣ ኩላንት ነው የሚጠቀመው። ኩላንት የምንጠቀም ከሆነ እንደምታዩት ለየራሳቸው ለየሞዴላቸው ሃዮንዳ ኢንፊኒቲ፣ ኪያ፣ ማዝዳ፣ ሆንዳ። ኦኬ፣ መኪናዬ ሆንዳ ነው፣ ሆንዳ መኪና ነው። ጎሎኝ ቢሆን እዚህ ላይ ጨምርበታለሁ ማለት ነው። እነዚህን ነገሮች በጣም በጥንቃቄ ይህን ኩላንት የምንጠቀም ከሆነ መቀየር ያለብን ብሎ ይለናል። 250 ሺህ ኪሎ ሜትር ከነዳ ነው በኋላ ሙሉ ፍላሽ ማድረግ ይጠበቅብናል ማለት ነው። በተለይ ኢትዮጵያ ውስጥ የምንጠቀመው ብዙ ጊዜ ውሃ ነው፣ ራዲያተር ውሃ። ራዲያተር ላይ ውሃ ስንጨምር ብዙ ጊዜ ውሃ በተፈጥሮ ወይም ጨውነት ስላለው አንደኛ ዝገትን ያመጣብናል በኢንጂናችን ላይ፣ ሁለተኛ ነገር ደግሞ በተፈጥሮ ኢቫፖሬት ስለሚያደርግ መጀመሪያ ያስገባ ነው መኪናው ሳይነሳ ፉል ነው ብለን የሄድ ነው ሳል መኪናው በሞቀ ቁጥር ኢቫፖሬት ስለሚያደርግ በትነት ያለው የውሃው መጠን ስለሚቀንስ ብዙ ጊዜ በተቻለን መጠን ቼክ ማድረግ እንዳይለያችሁ፣ ሁሉ ጊዜ ራዲያተር ውሃ አለው ወይ ወይስ የለው የሚለውን ነገር ነው። በመቀጠል ኢንጂኑን ትፈልጉታላችሁ። የምትፈልጉት ከሆነ የኢንጂን ኦይሉን መጠኑን፣ ቆሽሿል አልቆሸሸም የሚለውን ነገር ሁሌ ቼክ ማድረግ አለብን ጠዋት መኪናችንን ከማስነሳታችን በፊት ማለት ነው። እንደምታዩት መኪናውን ቼክ አደርገዋለሁ። እንደምታዩት መኪናው ቆሽሿል ወይም ዘይቱ ቀንሷል፣ ቆሽሿል ብዙ ስለተነዳ ቀንሷል። መሆን የነበረበት እዚሽ ጋር የሚታያችው ከሆነ ቺ ፖይንት ድረስ መሆን ነበረበት፣ ያለን እዚህ ጋር ነው። ሶ ይሄ መኪና ዘይት ይፈልጋል ማለት ነው። ዘይት መቀየር አለብን። በሚቀጥለው ቪዲዮ ሜቢ ዘይት መቀየር እንዴት እንደሆነ አሳያችኋለሁ። ዛሬ ግን ምን ምን ቼክ ማድረግ አለብን የሚለው ሁሌም መጠንቀቅ ያለብን ነገር መኪናው ለራሱ የተሰራ የኢንጂን ኦይል የሚያስቀምጡልን አለ። ለምሳሌ ይሄ መኪና ብዙ መኪኖች ላይ ክዳኖቻቸው ላይ የመኪናውን የሚፈልገውን ዘይት ማየት የምትችሉ ከሆነ 5W20 ነው። የዚህ ዘይት ወይም እዚህ መኪና ላይ የምንጨምረው ሲንቴቲክ 5W20 ነው የምንጠቀመው ምንጊዜም ማለት ነው። ፋብሪካው ለዚህ መኪና የሚሆነን ብሎ ያመጣልን ዘይት ይሄንን ነው ማለት ነው። ይሄንን ማንጠቀም ከሆነ ለምሳሌ ይሄ መኪና የሚፈልገው 520 ከነበረ የምናደርገው ዘይት 530 ከሆነ ወይ ደግሞ 020 ከሆነ የመኪናውን ጉልበት የመኪናውን የሚፈልገውን ነገር እየከለከልነው ነው እና ይህንን ነገር መጠንቀቅ መቻል አለብን ማለት ነው በእያንዳንዱ ሰዓታችን። በመቀጠል ራሳችሁን ከአደጋ ነፃ ማድረግ ትፈልጋላችሁ። እንግዲያውስ ሁል ጊዜ ጠዋት ስትነሱ ብሬክ ፍሉድን ቼክ ማድረግ መቻል አለባችሁ፣ ወይም ፍሬን ዘይት። ፍሬን ዘይት ቀንሶ ሊሆን ይችላል ሊኖረው ይችላል። እዚህ ላይ እንደምታዩት ብሬክ ዘይት አለን ወይም የፍሬን ዘይት አለን። ሁል ጊዜ ቼክ ብናደርግ ለራሳችን ለሴፍቲ ለጥንቃቄ ለብዙ ነገር ይጠቅመናል፣ ወይም ደግሞ ሞር በኮንፊደንስ መኪናውን አስነስተን መውጣት እንድንችል ያደርገናል ማለት ነው። ሶስተኛው ወይም ደግሞ ይህን ማሳያችሁ ደግሞ ፓወር ስቴሪንግ ኦይል ነው። ፓወር ስቴሪንግ ኦይል ማለት የመሪ ዘይት ነው። የመሪ ዘይቱን አለው ወይስ የለውም ብለን የምናየው እንደምታዩት ፓወር ስቴሪንግ ኦይሉን እንደምታዩት በጣም ሎ ነው፣ ወይ ደግሞ ትንሽ ወርዷል። እስቲ
የተወሰነ አለ። ይሄ ነገር ከጎደለ መኪናችን ላይ ይዘን ብንንቀሳቀስ ምንም ችግር የለውም። ትንሽዬ ቃነች ቶፕ አፕ ያደረግን የሞላንበት ብንጠነቀቅ ለራሳችን በጣም ጥሩና መኪናችንን እድሜውንም የራሳችንንም ጥንቃቄ በደንብ እናስተውላለን ወይ ደግሞ እንጠነቀቃለን። በተቻላችሁ መጠን ደግሞ የሚታይበት ቦታ ላይ ከተገኘ ይሄ ትራንስሚሽን ኦይሉን ቼክ ማድረግ እንችላለን ማለት። ትራንስሚሽን ኦይል ይኸው አለን፣ ግን ብዙ ጊዜ ሌቭሉን አሁን እንደዚህ እንደምናየው ኦቨር ያለ ነው የሚመስለን የትራንስሚሽን ኦይሉ ማለት። ግን ብዙ ጊዜ መኪና ራን እያደረገ አይደለም ሆኖ ራን እያደረገ ስንለካው፣ ይህን መኪና ብንለካው ራን እያደረገ በእርግጠኛነት እዚህ ሁለተኛው ፖይንት ላይ ነው የሚቆምልን። ምክንያቱም የትራንስሚሽን ኦይል ሌቭሉን ቼክ የምናደርገው መኪናው ከተነሳ በኋላ ነው። ብዙ ጊዜ ግን ሳይነሳ መኪናውን ቼክ የምናደርግ ከሆነ እንደምታዩት ትንሽ ከነበረበት ወይም ፉል ከሚለው ኦቨር ሲመጣ ጥሩ ነው ያለው ብለን እንወስዳለን። ምንጊዜም ጠዋት መኪናችሁን ከማስነሳታችሁ በፊት እነዚህን ነገሮች ቼክ ማድረግ እንዳትረሱ። ሚኪያስ አውቶ መካኒክ። ላይክ፣ ሰብስክራይብ፣ ኮመንት አስቀምጡልኝ ከስር ከተመቻችሁ፣ ወይም ደግሞ ጥያቄ ያላችሁን ጥያቄ ከስር አስቀምጡልኝ። በሚቀጥለው ቪዲዮዎች ደግሞ እንዴት እንደምናስተካክል እንዴት መስራት እንዳለብን እናወራበታለን። ሚኪያስ አውቶ መካኒክ መልካም ቀን።